በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስትና ሃይማኖት ለዚህ የበቃበት ታላቁ ምስጢር ክርስቲያኖች ባላውያን ነገስታትና ባራማውያን በደረሰባቸው ግፍና መከራ ተስፋ ሳይቆርጡ ወንጌልን በማስተማራቸው ነው። በ60ዎቹ ዓመተ ምህረት በክርስቲያኖች ላይ በደረሰው መራር ግፍና መከራ ብዙ ክርስቲያኖች ተገለዋል። በኢትዮጵያም በክርስቲያኖች ላይ በግራኛ መድና እንዲሁም በዮዲት ጉዲት ከፍተኛ የቅርስ መውደምና የሰው ህይወት መስዋዕትነት ተጠይቆበታል። ክርስትና ግን በክርስቶስ ደም ተመስርታለችና ሁሉን አልፋ ለዚህ በቅታ አለን ትላለች። Beat
ደግሞ ብዙ ዘመን ቢለፉ ካሸናፊዎች ሁሉ በልጠን አልሞትንም ዛሬም አለን በስተን አልሞትንም ዛሬም አለን በስተን